የበዓል ዜናዎቻችን እንደቀጠሉ ናቸው። ተመልካቾቻችን በተከታይነት ኢቲቪ መዝናኛ አዲስ ዓመትን አስመልክቶ ያሰናዳው ልዩ ሽልማት አለ። ስለ ሽልማቱ መረጃ ሊያደርሰን ባልደረባችን ሀብታሙ ከበደ እየጠበቀን ይገኛል። መቀጠል ትችላለህ ሀብታሙ። አመሰግናለሁ። እንግዲህ የ2015 አዲስ ዓመት ምክንያት በማድረግ አሁን የምገኘው በሸጎሌ እንስሳት ገበያ ማዕከል ላይ ነው። በእንስሳት ገበያ ማዕከሉ በርካታ ከብቶችን እየተመለከትኩ ነው። በርካታ ሰንጎች፣ የሚያማምሩ ሰንጎች አሉ። እንግዲህ የከብት ገበያው ደርቷል። ተመልካቾቻችን ለ2015 ዓመት አዲስ ዓመት እንኳን አደረሳችሁ እያለ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ በአዳዲስ ፕሮግራሞች እናንተን ዘና በሚያደርጉ ፕሮግራሞች እንዲሁም ደግሞ ሀሳብና መረጃዎችን ወደ እናንተ በሚያደርሱ ፕሮግራሞች የምንመጣ ይሆናል። ከዚህ ጋር በተያያዘ ተመልካቾቻችን ወደ እናንተ ስንደርስ እንደዚሁ አንደርስም፣ ለእናንተ ለውድ ተመልካቾቻችን ሽልማት ይዘንላችሁ መጥታል። ሽልማቱ ደግሞ ምንድን ነው ካላችሁን ተመልካቾቻችን በሬ ነው። ተመልካቾቻችን በቀጥታ ስርጭታችን ላይ ወደ እናንተ በምናደርሰው አንድ ጥያቄ ይኖራል። ያንን ጥያቄ መለሰ ሰው ማለት ነው በሬውን ይሸለማል። ስለዚህ ሁላችሁም በመሳተፍ የበሬው ተሸላሚ እንድትሆኑ በአክብሮት ጋብዘናል። እንኳን ለ2015 ዓመት አዲስ ዓመት በሰላም አደረሳችሁ። በሬው ወደ እናንተ ይመጣል።